የተወደዳችሁ የዩቱብ ቻናል የቤት እንዴት ናችሁ ሰላም ናችሁ በያላችሁበት ቦታ ሁሉ ሰላም ፍቅር ደስታ መትረፍረፍ ከእናንተ ጋር ይብዛላችሁ ዋው የሚያሰኝ እጅግ በጣም ጣት የሚያስቆረጥ ምግብ ሬና ጓደኛ ሰርተናል ማለት ነው እጅግ በጣም በጣም ነው የሚጣፍጠው በጣም ደስ ይላለኝ እመኑኝ ተወዱታላችሁ ታዲያ እንዴት ናችሁ ሰላም ናችሁ እኔ ትህትና ነኝ እንዴት ናችሁ እንኳን ደና መጣቸሁ ወደ ዩቲዩብ ላይ ከዛ በፊት ግን ወደዚህ ቪዲዮ ከመዳችን በፊት ለዩቲዩብ ቻናሌ ወይም ደሞ ዛሬ ገና ይመጣችሁ አዲስ ካላችሁ ለማታውቁኝ ትህትና አባላለሁ እንኳን ደና መጣችሁ እያልኩኝ ወደ ቪዲዮ ይሄዳለሁ ማለት ነው አዲስ ለቻና ላይ ሰብስክራይብ በማድረግ ቤተሰብ ሁሉ የደቡል መልኩቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ እንግዲህ ዛሬ ደግሞ በምግብ ቻለሁ ሁሉ ጊዜ በውበታችን መን ነበር አንድ ጊዜ እንግዲህ ደግሞ አለፍ ያሉ እንደዚህ አይነት ቪዲዮዎችን ይዘን እንመጣለን እጅግ በጣም አሪፍ ምግብ ነው ይዘን የመጣ ነው። ያው ነበር ለነበራችሁ ቤተሰቦች ደግሞ እንኳን ደና ቆያችሁ ይያልኳችሁ ይሄንን እንዴት አድርገን መስራት እንችላለን ምንድነው ስሙስ የሚለውን አብረን እስከ ቪዲዮ ፍጻሜ ድረስ እንቆይ እንከታተል አብራችሁን ቆዩ እሺ የተወደዳቸው ፕሮግራም የተከታታዮች እንግዲህ ሙሰጋ የሚባል ምግብ አሰራር ወይም ደግሞ ፊት ላይ ቀድሜ ያሳየዋችሁን አይነት ለመስራት በጣም በጣም ቀላል ነገሮች ነው የሚያስፈልገን ከዚህ ጋር ባዘንጃል የሚባለው ያው በማረኛ እንግዲህ ምንድንባል ይቅርታ ና ባዘንጃል የሚባለው ይህና ወይም ደግሞ ጥቁሮ ኢትዮጵያ ማለ እና ድንችን የሚያስፈልገን የሚያስፈልገን ግን ትንሽ አይደለም በዛ ያለ ትንሽ ነው እነሱን ደግሞ ከትፈን ምን ብለን ቆራርጠን ትንሽ ጨው ጨምረን ስለሆነ የምንሰራው ስለዚህ ከዚህ ጋር እንደምታዩት ድንች አዘጋጅቻለሁ አሁንም ደግሞ ባዘንጃል አዘጋጅ እሺ አሁን ደግሞ ከዚህ ጋር ዶሮ ይታያቸዋል ማለት ነው እኔ እንግዲህ ያው ሁለት ዶሮ ነው የምጠቀመው እናንተ ራሳችሁ ወይም ደግሞ ብዛታችሁ መጠን ተጠቀማላችሁ ዶሮውን እቀቀለዋለሁ ወይም ደግሞ ሰድር የዶሮ ደረት ካለ ካለዛ ደግሞ ዶሮ ሙሉን ዳለ ዝም ብላችሁ በመጀመሪያ በውሃ ተቀቀሉታላችሁ ማለት ነው በውሃ ተቀቅሎ ከበሰለ በኋላ ራሱን የቻለ እንሰራው ማለት ነው ቆዳው ምናምን እና አስለቅቀን ከዛ ሌሎችን ምናምን አስነሳስተን የምንሰራ ይሆናል አሁን ቀጥታ ወደ አሰራሩ እንሄዳለን አሁን ደግሞ የምንሰራ ቀጥታ በሸሚል የሚባለውን እንሰራለን እሱን በሸሚል ለመስራት ከዚህ ጋር ትንሽ ዝብድ አርግ ያለው ዝብድ ማለት ቄቤ ማለት ነው በአረበኛው ዝብደ ማለት ነው ያው ምግቡ የአረብ ምግብ ስለሆነ ነው በአረበኛ እንዳንድን እየተረጉም ያለው ተኝ ቄቤ ታረጋላችሁ ቄቤ ታረጉና ቄቤው ከቀለጠ በኋላ ከዚህ ጋር የምናረገው ለመበጥበጥ ቂቤውን ደግሞ ለማዘጋጀት ወይም ደግሞ በሸሚል የሚባለውን ለመስራት ወይም ክሬም ማለት ነው ከዚህ ጋር ኒዱ ማለት ነው ወይ ወተት ወይም ደግሞ ኒዱ ነው ሁለት ፍንጃል ሶስት ፍንጃል ከዚ አራት ፍንጃል እጠቀማለው ማለት ነው እና አራት ፍንጃል ከተጠቀምኩ በኋላ ቀጥታ ንጹህ ውሃ ወይም ደግሞ ቀዝቃዛ ውሃ ጨመርበትና ቀጥታ አደባልቀዋለው ማለት ነው በደንብ ከዋሃድኩት በኋላ ውህዱ በደንብ ከተዋሃደ በኋላ ቀጥታ የቀለጠው ቂቤ አለ። ከቂቤው ጋር ወስጀ ነው የሚጨምረው ማለት ነው እና እንዴት ብሎ ወፍራም እንደሚሆን ወይም ደግሞ ክሬሙ እንዴት አርገን በቤስት ውስጥ እንሰራዋለን የሚለውን ነው ከዚህ ጋር ደግሞ የምታወተኝ ይኸው ቅቤው ቀልጧዋለኝ ቀጥታ ወተቱን ወይም ደግሞ የዱቄት ወተቱን እየበጠበጥ ነውን ያዋህር ነውን እንጨምርበት ማለት ነው እንጨምራለን ይሄውን ይመስላል ማለት ነው ከዛ ይሄ በደንብ ሲፈላ ደግሞ የምንጨምረው ነገር ይኖራልኝ ይሄ ብቻውን አይደለም ክሬሙ ሊሆን የሚችለው ወይም ደግሞ በሸሚል የሚሆነው የምንጨምራቸው ነገሮች አሉ ከዚጋ አሁን ግማሽ ማንኪያ ጨው ጨምራለን ከዛ በደንብ ደግሞ ከዋህድን በኋላ ሌላ ደግሞ የምንጨምረው ቆንዶ በርበሬ ወይም ደግሞ ፍልፍል አስወድ ነው ማለት ነው ቆንዶ በርበሬ ደግሞ በትንሹ ሳና በዛ ያው ቆንዶ በርበሬው ስለሚያቃጥል ሳና በዛ ማለት ነው ለጨጓራም ለምንም ጥሩ አይደለምና ትንሽዬ ትንሽ ይሄን የሚያክል ደግሞ ቆንዶ በርበሬ እንጨምራለን ማለት ነው በደንብ እናዋህደዋለን ይሄ እስከሚፈላ ድረስ እንጠብቃለን አሁን ደግሞ ከዚህ ላይ ቅድም የነገርኳችሁ ድንቹንና ባዝንጃሉን በክብ በክብ መልኩ ቆርጨዋለሁ ጨው ጨምሬበት ትንሽ በበሌ ጨው አርከፍክፌበት ወይም ደግሞ ጣዕም እንዲኖረው ትንሽ ማለት ነው ዝም ብሎ ጨው የሌለው ሲሆን ጣዕም እንኳን የሌለው እንዳይሆን ትንሽ ጨው እንጨምርና ቀጥታ ዘይት አሙቅ ያለው ዘይት ጥጃ ማለት ነው በዘይቱ እንጠብሰዋለን ማለት ነው ስለዚህ በቀጥታ ይኸው ዘይቱ በጣም ሙቆይ ነኝ በመጀመሪያ መሞቁን ቸክ ማድረግ አለባችሁ ግን በደንብ ሙቆ ከሆነ ቀጥታ የምናደርገው ድንቹ እናንተኑ እንጠብሳለን ማለት ነው በደንብ አድርገን እንዳይጠቆርብን አድርገን በጣም ደግሞ ነጭ እንዳይሆንብን ወይም ደግሞ እንዲህ አድርገን ማለት ነው በኋላ ላይ በደንብ የምናበስልበት ቦታ ስለማይኖረር ከዚህ ጋር በደንብ እናበስላለን እሺ አሁን ደግሞ የቀድሙን ወተቱ ፈልቶ ፈልቶ ከዚህ ጋር ደርሰዋል ማለት ነው ወፈር ብሏልኝ አሁን ላይ ሲፈላ ስለቆየ አሁን ቀጥታ ዱቄት ነው የምንጨምር ማለት ነው አንድ ሁለት ማንኪያ ዱቄት እንጨምራለን እና በደንብ እናዋህዳል እንደማሆ ማለት ነው ዱቄት ሲጨመርበት ይበልጥ ከወፈራምነቱ ሲበስል ሲፈላ በጣም ነው ወፍራም የሚሆነው ከዛ ስጨምሩበት ደግሞ ዱቄት ይበልጥ በጣም ይወፍራል ማለት ነው በደንብ እንደዚህ አርጋችሁ ታዋህዱት አላችሁ ውስጡ እንዳይጓጉል ወይም ደግሞ የጓጎለ ነገር እንዳይኖረው ልክ እንደዚህ ብሎ ከወፈረ በኋላ በደንብ ሲበስል እንደዚህ ብሎ ይወፍራልኝ ከዛ ቀጥታ ይበቃዋልኝ ማለት ነው ምንጨምራቸው በጣም ቀላል ቀላል ነገሮች ነው ስለዚህ አሁን ይህንን በደንብ አዋህዳለሁ በደንብ ይበስላልኝ ከዛ ቀጥታ ደግሞ ወደሚቀጥለው ነገር ነው የምንሄደው አሁን ግን መብሰሉን እርግጠኛ ለመሆን በደንብ ይፈላለኝ እና መወፈሩን ደግሞ ከዚህ ጋር እርግጠኛ ሆኖ በደንብ ሲወፍር ክሬሙ በደንብ እንደሚገዛው ክሬም ይሆን ልናል ማለት ነው ከቤት ውስጥ ለማዘጋጀት አሁን ቀጥታ ደግሞ ዶሮውን ነው የምንሰራ ማለት ነው ዶሮውን ለመስራት ቀጥታ ሽንኩርት እናቁላላለን የሚያስፈልገን ሽንኩርት ብቻ ነው በደንብ ሽንኩርቱ ካቁላለን በኋላ ዶሮውን ቅድም ያሳየትን የቀቀልኩትን ልክ በእንደዚህ አይነት መልኩ ቆራር ይጨዋለው ማለት ነው ወይም ደግሞ እየላጥኩኝ ማለት ነው የዶሮውን ስጋ እየላጥኩኝ ነው እንትን ያልኩተኝ ከዛ በቀጥታ ይሄንን እንግዲህ ወደ ድስቱ ነው የምንጨምረው በጣም ቀላል ነገር ነው ስለዚህ ሽንኩርት ተቆላልቶ ወይም ደግሞ ቀላሲል ቀጥታ ዶሮን እንጨምራለን ዶሮ ሽንኩርቱን ትንሽ ካዋሃድን በኋላ ደግሞ የምንጨምራቸው ቅመሞች አሉ እነሱ ደግሞ ምን ምን ቅመም እንጨምራለን ከኢትዮጵያ ሆናችሁ ከሆነ ሰሩት ምን ምን እንዳለባችሁ ከዚህም ከሆነ ደግሞ እንግዲህ በጣም በጣም ቀላል ነገር ነው የሚያስፈልግ ከዚህ ብዛር አረቢ ይባላለኝ ከዚህ ጋር ደግሞ ቆንዶ በርበሬ ማዋጂ እና እርድ ከዛ ደግሞ እየተፈጨ ዝንጅብል ነው የምንጨምር ማለት ነው እነዚህ ነገሮች እንጨምራለን ኢትዮጵያ ውስጥ ከሆነ ደግሞ ያው ዝምላችሁ ክኖር ትጨምራላችሁ ከዛ እርድ እና ይህን ቅመሙ ደግሞ ምናልባት ላይኖር ስለሚችል ብዛር አረብ ይባላልኝ ይህን ድብዛር ስለሆነ ላይኖር ስለሚችል ዝንጅብል ብቻ ካደረጋችሁ በኋላ ይሄንን ተጨምሩታላችሁ ታላችሁ ቅመም ደግሞ በደንብ መብዛት የለበትም ቅመሙ ከምግቡ ጣዕም ይልቅ እንዳይበልጥ ማለት ነው ትንሽ ትንሽ ትጨምሩና ቀጥታ የበሰለ ስለሆነ ዶሮ ብዙ አያስፈልግም ትንሽ እየብቻ ነው ማቁላለው ወይም ደግሞ ቅመሙ ከዶሮ ጋር እንዲዋሀድ ና ጣዕም እንዲኖረው ብቻ ለትንሽ ደቂቃ ካቁላለሁ በኋላ ኤኒዌስ አሁን ደግሞ ባዘንጃሉና እሱ ድንቹ በደንብ አርገ የጠብሸዋለሁ ማለት ነው ከዚህ ጋር ደግሞ ቺዝ ወይም ደግሞ ጅብን ማለት ነው ወይም ደግሞ ፒዛ ስንሰራ የምናደርገው ቺዝ ነው ዶሮው ደግሞ ተቆላልቶ በስሎ ከዚህ ጋር ጨርሻ ጨርሻለሁ ማለት ነው ቀጥታ ወደ ማዋሀድና ምግቡን ወደ ማዘጋጀቱ ደርሳለሁ ከዚህ ጋር ከእናንተ ከፉኝ የሰራሁት በሸሚል ነው ሁለቱም ነገር የተዘጋጅተዋል ማለት ነው ሁሉም ነገር ተዘጋጅተዋለች ቺዙ ዶሮው እንዲሁም ደግሞ ድንችና ባዘንጃሉ ከዛ ደግሞ እዚ ጋር የምታዩትኝ እንግዲህ ሲንየው ከሱ ጋር ቀጥታ በሸሚሉን እንጨምራለን ትንሽ ታች ላይ በመጀመሪያ እንጨምራለን ወይም ደግሞ ወለሉን እናለብሰዋለን ማለት ነው በሸሚሉ ወይም ደግሞ በክሬሙ ማለት ነው በሰራ ነው ክሬም ክሬሙ የሰራ ነው በሸሚል ይባላል በአረብኛ ስለዚህ እሱነን ቀጥታ ከታች እናደረግና ድንቹን እንደረድራለን ታች ላይ ማለት ነው ሁሉንም ቦታ ላይ የምናዳርሰው በድንች ብቻ ነው በድንች ካደረስን በኋላ ነው ሌሎች ሌሎች ነገሮችን መጨመሪያ የምንችለው በደንብ እንረትበ እናስተካከላለን ግጥም አድርገን ድንቹ በቃ ወለሉን እስኪያለብስ ድረስ ወይም ደግሞ ልክ ከሬሞን እንደቀባ ነው ሁሉ ድንቹም ደግሞ እንዲያለብሰው እናደርጋለን ቀጥታ እየደረደርኩ ነው እንደምታዩኝ ቀጥታ ደረድራለው አሁንም ደርድረ ከጨረስኩ በኋላ እንግዲህ ምንምን እንደምንጨምር ሁላ አብረን የምናይ ይሆናልኝ እርግጠኛኔ ተወዱታላችሁ ይህንን ምግብ በጣም አንዳንድ ጊዜ አልፎ አልፎ ብትሰሩ በጣም አሪፍ ነው ከቤት ውስጥ ባሉት ነገሮች እናንተ ክሬም እንግዛ ሳትሉ የተዘጋጁት ነገሮችን ሳገዙ ቤት ውስጥ ራሳችሁ አዘጋጅታችሁ እንዴት መስራት እንደምትችሉ ነው የምናየው ደርድር እየጨረስኩ ነው እንግዲህ ትንሽ ነው የቀረኝ ያው ነው ሁሉን ግጥም አድርግ ምክንያት ወደ ታች ስሩ በደንብ ሁሉም እንዲህ ለብስ ለማድረግ ነው ከዛ አሁን በቀጥታ ዶሮውን የጨመራለሁ ማለት ነው እንደምታዩትኝ ያቁላለሁትን ዶሮ እየጨመርኩኝ ነው ቀጥታ ዶሮውን ከጨመርኩት በኋላ ደግሞ ሌላ ደረጃ ሰራለታለው ማለት ነው ለምሳሌ በበለይ በታች ድንች ብቻ ያደረኩ ከዛ ቀጥዬ ደግሞ ባዘንጃሉ ነው በበለይ የማለብሰው ዶሮን ከጨረስኩ በኋላ ክሬም ካረኩ በኋላ ስለዚህ ከዛ ሁለተኛ ደግሞ መልሼ ድንች አረግና እሰራለሁ ማለት ነው አሁን በቀጥታ ጫረስኩ ዶሮን ጨምሬ አሁን ባዘንጃሉ ነው በበለይ የማደርግ ማለት ነው የሚታያችሁ ከሆነ ከዛ አሁን ደግሞ ሁለተኛ ላይ ካደረግኩኝ ሁለተኛ ደረጃው ላይ መልሼ ምን ድንች አደርጋለሁ ማለት ነው ድንችን ካረኩ በኋላ መጨረሻ ላይ ደግሞ ባዘንጃ ይታያችኋል እሱን እጨምራለሁ ከዛ ልክ እሱን ከጨመርን በኋላ ክሬም ደግሞ አድርጋለሁ የመጨረሻውን ደረጃ ላይ ማለት ነው ክሬም ካረኩ በኋላ ያው ጅብኑን ወይም ደግሞ ቺዙን በደንብ አድርጌ ሳያንስ ቺዝ በነገራችን ላይ የኔ ቺዙን አድርግና ከዛ ቀጥታ አብስለን ወደ መጨረሻው ደረጃ እየተቃረብን ነው ወይም ደግሞ እየደረስን ነው ይሄ አሁን እንግዲህ ደርድሬ ጨረስኩኝ ሁለተኛው ደረጃ ነው ይሄ አሁን ይደርድርኩት መስተመጨረሻ በበሌ ገጥ ባዘንጫኔ ያለ በታች ደግሞ ድንች ከዛ መሀል ላይ ደግሞ ዶሮ ያረገን እንደዛ ያረገን ነው ምንል ከረም ጥንጨመርበት አለ ማhall ማhall ላይ አሁን እንግዲህ ጨረስኩኝ ደርድሬ ቀጣ የቀረውን ክሬም ሙሉውን በበላይ ጨምረው ወይም ደግሞ አዳርሰዋለሁ ማለት ነው በደንብ ክሬሜ እኔ በጣም ወፈር ብሏል ትንሽ ቀጣን ብታረጉትም ችግር የለውም። ስለዚህ በደንብ እንደዚህ እናረግና በጣም አሪፍ ምግብ ነው የምንሰራው ማለት ነው እርግጠኛ ነኝ ሞክር ትወዱታላችሁ አልፎ አልፎ እንዲ እንዲህ አይነት ነገሮችን ብንሰራ ያው አሪፍ ነው አንዳንድ ጊዜ ሬዲ ባልሆንኩ ሰዓት እንደዚህ ምግቦችን ስለምንሰራላችሁ እርግጠኛ ነኝ ትወዱታላችሁ በቃ ከሬሞ ጨምሬ ጨርሻለሁ አሁን በቃጠታ የምጨምረው ነገር ከሪሙን አዋህዳለሁ ወይም ደግሞ በበላይ ሁሉም እንዲደርስ ሁሉም ቦታ ላይ እንዲደርስ አድርጋለሁ ማለት ነው ክሪም የሌለው ቦታ ላይ ሆኖ በነገራችን ላይ ከሪሙን አሁን በበላይ ብቻ አይደለም ያረኩት ውስጥ መሀል መሀል ላይም ደግሞ ዶሮውን ጨመረ ሳወቃ ከሪምም ጨመር ማለት ነው እንግዲህ ይሄን ያክል ክሬሙን ጨመርን ስለዚህ ያለውን ከሪም አማጥ ጨርሻለሁ በቀጥታ አሁን የምጠቀመው እንግዲህ ችዙን በበላይ ደግሞ እጨመረበት ማለት ነው ይሄው ቀጥታ ችዙ የኔ ወፈር እንትን ብሏለኝ ቆራርጨው ነው በጣም በረዶ ሆኖ ስለነበረ በረዶ ክፍል አኖሬው ስለሆነ ነው ያለውን ችዝ በሙሉ አንድ ሙሉ አንድ ፌስታል ሙሉ ትንሿ ቼዝ አለች አይደለ እሱን ሙሉ እንጠቀማው ለአንድ ጊዜ ማለት ነው ግን በረዶ ስለሆነ ነው እንጂ እንደዚህ አይነት አይደለም ችዙ ወይም ደግሞ የያንኛውን የጎመውን አይደለም ተኝ ቺዙን ደግሞ ወይም ደግሞ ለማየት ይሄውላችሁ ይሄ የፒዛ መስሪያው ማለት ነው ቺዝ ወይም ደግሞ ጅብን ይባላል ይባረብኛው ስለዚህ እሱን እንጨምራለን እዚህ ጋር ነው ከተተፈ ቀጥታ አሁን ፎር እናስገባና ወደ ላይ ብቻ ነው የምናበራው ምክንያቱም እዛ ውስጥ ያሉት ነገሮች ሁላቸውም ዚጋ ጋር ነገሮች የበሰሉ ናቸው የሚያስፈልገን አሁን በበለይ ያደረግነው ችዝ ቀይ እስከሚሆን ድረስ ወይም ደግሞ እንዲቀላ ብቻ ስለሆነ የሚያስፈልገን ምንድነው እናረጋው ቀጣ ፎርን አስገባና ወደ ብቻ ነው ማበራ ማለት ነው ይኸው ቀጥታ ወደ ላይ ብቻ አለው የለኛውን ከዛ ለትንሽ ደቂቃዎች አክል ከድኛ ኖረውና ይሄው ወደ ላይ ብቻ አደረኩኝ ከዛ ለትንሽ ደቂቃ ይበስልና ቀጥታ ያው መውጣት ነው የሚጠብቅ ብለ ትንሽ ደቂቃዎች እና ይኸው በጣም በስለዋለኝ ዋው ዋው በጣም አሪፍ ነው እጅ የሚያስቆረጥም ጣጣት የሚያስቆረጥመው በጣም በጣም አሪፍ ምግብ ነው ትወዱታላችሁ መኑኝ ዋው ይኸው የጨርስን ይሄን ይመስላል ማለት ነው ጨርሰን በጣም ተወዱታላችሁ ፍርግጠኛ ነኝ ይመኑኝ እንደዚህ አይነት ምግብ ለመስራት እንዴት አድርገን መስራት እንደምንችል ሞዱ ጆን በመከታተል ስለተከታተላችሁኝ መልካም ጊዜ መልካም ቆይታ ይሁንላችሁ ሌላ ቪዲዮ እስከ እንገናኝ